እዚህ ቪዲዮ ላይ የምንሰራው ስለ ፍሪክሽን ፎርስ ይሆናል ስለዚህ ፍሪክሽን ፎርስ የምንለው የፎርስ አይነት ከኖርማል ፎርስ ጋር እንዴት ሊገናኝ ይችላል ወይም ደግሞ ከኦብጀክቱ ወይት ወይም ክብደት ጋር እስ እንዴት ሊገናኝ ይችላል የሚለውን የምናይበት ነው የሚሆነው ማለት ነው ስለዚህ ይህን ጥያቄ ካየነው ነው ምንድ ነው የሚለን ን ፍሎር ኢዝ 0 ይለናል ስለዚህ ምንድነው እያለን ያለው የስታቲክ ፍሪክሽን እቺ ጠቋሚ የምንላት ቁጥር ወይም ኮፊሽንት እያልን የምንጠራት ቁጥር ስለዚህ ለስታቲክ ፍሪክሽን ጊዜ የተሰጠን በዚህ ጊዜ 0.2 ቢሆን ያ ማለት ሁለቱ ብሎኩ የአንድ የእንጨት ብሎክ አለ ወይም ደግሞ የእንጨት ቦክስ ነገር አለን እዚህ ጋር በእንጨቱ ቦክስ እና በተቀመጠበት ወለል መካከል የተፈጠረው ፍሪክሽን ኮፊሽንቱ ወይም ጠቋሚው 0.2 ቢሆን ነው የሚለን ን ደማስ ብሎክ ኬጂ ይለናል ስለዚህ የኦብጀክቱ መጠነቁስ ወይም ደግሞ ማሱ 50 ኪሎ ግራም ነው ስለዚህ what is the static friction between the block and ስለዚህ ያለን ያለው ማለት ነው በዚህ ብሎክ እና በወለሉ መካከል ያለው ፍሪክሽናል ፎርሱ ምን ያክል ይሆናል ነው ያለው ስለዚህ እዚህ ጋር መለየት ያለብን ፍሪክሽን ነገር አለ ማለት በቆመበት ጊዜ ሊኖር የሚችለው የፍሪክሽን አይነት ነው የሚሆነው በሌላ ቪዲዮ ደግሞ ምናልባትም ስለ ኬኔቲክ ፍሪክሽን ልናይ እንችላለን ወይም ደግሞ ኦብጀክቱ እንቅስቃሴ ላይ በሚሆንበት ሰዓት ምን አይነት ፍሪክሽን ወይም ደግሞ ምን አይነት ሰበቃ ሊኖር ይችላል የሚለውን እዛ ላይ እናያለን እዚ ጋ የምናየው ምንድነው የሚለን ስታቲክ ፍሪክሽን ነው የሚለው ስለዚህ ኦብጀክቱ ቁሞ በነበረበት ሰዓት ያለውን የፍሪክሽናል ፎርስ ምን ያክል ነው ስለዚህ ይህንን ፍሪክሽናል ፎርስ እንዴት አድርገን? ኢቫሉዌት ማድረግ እንችላለን ነው እያለን ያለው ስለዚህ ይህንን ኢቫሉዌት እናደርግ አሁን እዚ ጋር ልክ እንደምታዩት ነው ሲስተሙ ተሰጥቶናል ብሎኩ እዚጋ ተሰጥቶናል ሀምሳ ኪሎግራም ሚ ተሰጥቶናል ፍሪክሽናል ፎርስ የምንል ደግሞ ከዚህ እስከዚህ ድረስ ያለው በኦብጀክቱና እና በፍሎሩ ወይም ደግሞ በተቀመጠበት ወለል መካከል ያለው ፍሪክሽናል ፎርስ ነው የሚሆነው ስለዚህ እሱን ካልኩሌት እናደርግ ስለዚህ እንደተለመደው የመጀመሪያ ስራችን የሚሆነው ምንድነው የተሰጠ ማውጣት ነው ስለዚህ ጊቭን ብዬ

ካልተሰጠ አስር እያደረግን ነው የምንሰራው በዚህ ጊዜ ግን ስት ስንታደርጋችሁ ሰዱ ብሎ ነው ዘጠኝ ነጥ ስምንት አደርጋችሁ ሰዱ ብሎ ነው ከዛ ብለን እንጽፋለን ወይም ደግሞ የተጠየቀ ምንድን ነው ስለዚህ ምንድን ነው የተጠየቅ ነው እዚጋ ምን ኢቫሉዌት እንድናደረግ ነው የተፈለገው የሚለውን ደግሞ እዚች ጋር እንጽፋለን ማለት ነው ስለዚህ ምንድ ነው ማለት ነው የተጠየቅ ስለዚህ የተጠየቅ ነው ነው ዋት ስታቲክ ፍሪክሽን ማለት የሚለን ቢትን ብሎክ ን ሌቨል ፍሎር ነው የሚለን ስለዚህ በመካከላቸው ያለ የፍሪክሽናል ፎርስ ምን ያክል ነው ስለዚህ ፍሪክሽናል ፎርስ ኤስ ብለን እንጽፈዋለን ማለት ነው ፍሪክሽናል ፎርስ በስታቲክ ጊዜ ስታቲክ ፍሪክሽናል ፎርስ ልንለው እንችላለን ስለዚህ ስታቲክ በሚሆንበት ሰዓት ወይም ኦብጀክት በቆመበት ሰዓት የምንወስደው ስታቲክ ከምትለው ኤስን ስለወሰድን ኤፍ ኤፍኤስ ስንት ነው ብለን እንጽፋለን ማለት ነው ስለዚህ ኤስን ነው የምንፈልገው ከዛ ወደ መፍትሄያችን ሶሉሽን ወይም መፍትሄ ልንለው እንችላለን መፍትሄ ልንጽፈው እንችላለን ከዛ ቀጣይ ምንድን ነው የምናደርገው ማለት ነው ይህንን ፍሪክሽናል ፎርስ ለማግኘት ምን ምን ነገሮችን እንጠቀም ነው ስለዚህ ፍሪክሽናል ፎርስ ኢዝ ኢኳልስ ቱ ኖርማል ፎርስ ነው የምናውቀው ፎርሙላ ስለዚህ ፍሪክሽናል ፎርስን ለመስራት ሚው በኖርማል ፎርስ እናባዛለን ማለት ነው ሚው ኤስ ጋር ተሰጥቷል ኦሬዲ ይታወቃል የማይታወቀው ምን ማለት ነው ለኖርማል ፎርስ ነው ስለዚህ ኤፍ ምን ፍሪክሽን ፎርስ ነው የምንሆነው ነው ሌላኛው ደግሞ ኤንን ኖርማል ፎርስ ብለን እንፃፎ ኖርማል ፎርስ ስለዚህ ኖርማል ፎርስ የምንለው ኦብጀክቱ የኦብጀክቱ በሰርፌሱ የተገናኝበት እና ከቨርቲካል ከሆነው ወይም ደግሞ ኦብጀክቱ ከተቀመጠበት ፍሎር አንጻር ምን ይመስላል የሚለውን የሚያሳይ ነው አሁን እዚጋ ማየት እንችላለን አሁን ብሎ ንጅስንብል ሰላት እና አሁን ምንጊዜም ክብደት ወደ ታች ነው ስለዚህ ወደ ታች ያለው ኦፍ ኦብጀክት ኢዝ ኢኳልስ ቱ ማስ ታይምስ ግራቪቲ ነው የምናደረገው ክብደቱ ወደ ታች ከሆነ ደግሞ ኖርማል ፎርስ ምንጊዜም ጊዜም ደግሞ ወደ ላይ ነው ተቃራኒ ነው የሚሆነው ወይም ይህንን ክብደት የሚሸከም ብላችሁ ውሰዱ ስለዚህ ይሄ ተቃራኒ ያለው ኒውተን በኒውተን እየለካን የምንሰራው ኖርማል ፎርስ ነው የሚሆነው ብሎኩ 50 ኬጂ ነው ስለዚህ 50 ኪሎግራም ነው ኦብጀክቱ ስለዚህ ምን ጊዜም ደግሞ ሁለቱ እንደዚህ አይነት በእንደዚህ ሁኔታ ወይም ኦብጀክቱ እንደዚህ ሆሪዞንታል ነው ሰርፌስ ላይ ከተቀመጠ ኖርማል ፎርስ እና እኩል ናቸው የሚሆኑት ስለዚህ ኖርማል ፎርስ ከወይቱ ጋር እኩል ነው ስለዚህ which is equal to mass times ማለት ነው ስለዚህ m ይያለን ማሱ ይታወቃል ስንት ነው ስለዚህ 50 kg 9.8 ሜትር ስለዚህ n አሁን ምን ነው ማለት ነው ስራችን ሁለቱ ማባዛት ስለዚህ መጀመሪያ ቁጥሮቹን እናባዛቸው 50 ሲባዛ ዘጠኝ ነው በአጭሩ ዘጠኝ ነጥብ ስምንት ማለት ደግሞ ነጥቧን ወደዛ ብንወስዳ ዘጠና ስምንት አስረኛ ማለት ነው ዘጠኝ ነጥብ ስምንት ማለት ዘጠና ስምንት ለአስር ስናካፍል የምናገኘው ቁጥር ነው ከዛ ዩኒታችን ደግሞ ኪሎግራም እና ሜትር ፐር ሰከንድ ስኩዌር ነው እንደዚህ እንጽፋለን ማለት ነው እቺ ዜሮ እችኛዋን ዜሮ ታጠፋልናለች ስለዚህ የሚቀረን ቁጥር ምንድል ማለት ነው አምስት ሲባዛ በዘጠና ስምንት ይሆናል ስለዚህ ኖርማል ፎርሳችንን ለማግኘት ስለዚህ አምስት ሲባዛ በዘጠና ስምንት ኪሎግራም ሜትር ፐር ሰከንድ ስኩዌር ይለናል ይሄ ደግሞ ምንድነው ኪሎ ግራም ሜትር ፐር ሰከንድ ስኩዌር ደግሞ ከማን ጋር እኩል ነው ከኒውተን ጋር አኩል ነው ስለዚህ ኒውተን ነው ስለዚህ ኖርማል ፎርስ ይሄኛው ኤን ኖርማል ፎርስ ነው መጨረሻ አሁን ይጻፈ ነው ደግሞ ዩኒቱ ደግሞ ኒውተን ነው የሚሆነው ስለዚህ እነዚህን ሁለቱን ቁጥሮች ብናባዛ ኖርማል ፎርሶችን ማግኘት ይቻላል ማለት ነው ስለዚህ ኖርማል ፎርሱን እናገኝ አሁን ዘጠና ን በአምስት 5 እናባዛው ምን እዚህ ጋር ቁልቁል እዚህ ጋር እናባዛት እንችላለን እንቺኛው ስለዚህ 98 ሲባዛ በአምስት ተነሱሽ ጋር ጽፋለን ከዚያ አምስት ጊዜ ስምንት ስንት ነው አርባ ስለዚህ አርባ ዜሮ ጽፈን ስንት አለን አራት አለን ስለዚህ አምስት ጊዜ ዘጠኝ ስንት ነው አምስት ጊዜ ዘጠኝ ደግሞ አርባ አምስት ነው ከአራት ጋር አርባ ዘጠኝ ስለዚህ ዘጠና ስምንትን በአምስት ስንት መጣ ማለት ነው አራት መቶ ዘጠና መጣ ማለት ነው ስለዚህ ኖርማል ፎርሳችን ስንት መጣ ማለት ነው እስ ፎር ኒውተን ብለን እንጽፋለን ማለት ነው ይሄ ኖርማል ፎርስ ነው ከዛ አሁን ምንድነው እኛ የምንፈልገው ፍሪክሽናል ፎርስ እዚህ ጋር እንደምታዩት ደግሞ በግራ በኩል ደግሞ ቅድም ያገኘነው ፎርሙላ ምንሰራበታለን ስለዚህ ይህን እዚህ ጋር መጽሐፍ እንችላለን ስለዚህ ፍሪክሽናል ፎርስ እዚ ኳልስ ቱ ኮፍሽንት ታይምስ ኖርማል ፎርስ ነው የሚለን ስለዚህ ኮፍሽንት ኦፍ ስታቲክ ፍሪክሽናችን በዚህ ኬዝ ተሰጥቶናል ስለዚህ 0.2 ኖርማል ፎርሳችንን አግኝተናል which is 490 ስለዚህ 0.2ን በ490 ብናባዛው ስታቲክ ፍሪክሽን ፎርሳችን እናገኛለን ማለት ነው ስለዚህ 0.2 ማለት ደግሞ ሁለት አስረኛ ማለት ነው ስለዚህ ሁለት አስረኛ ሲባዛ በ ነው ማድረግ እንችላለን ኒውተን ስለዚህ 0 ስለዚህ ሁለትን ካባዛን ፍሪክሽናል ፎርሳችን አገኝም ማለት ነው ስለዚህ ሁለት ሲባዛ በ ኒውተን ይሆናል ማለት ነው መጨረሻ ላይ ስለዚህ እናባዛት ቁልቁል እንችላለን ስለዚህ ሲባዛ ነው አስራ ስምንት ስምንት ህጻን አንድ አለን ሁለት ጊዜ ስምንት ይመጣል ከዚያ ከአንድ ጋር ዘጠኝ ይመጣ ማለት ነው ስለዚህ ዘጠና ስምንት ይመጣ ማለት ነው አርባ ዘጠኝ ብሎ ስናባዘው ስለዚህ ፍሪክሽናል ፎርስ ኢዝ ኢኳልስ ቱ ስንት እናደረጋለን ማለት ነው ናይንቲ ኤት ኒውተን መጣ ማለት ነው ያችሁ ስለዚህ ዘጠና ስምንት ኒውተን ነው ማለት ነው ፍሪክሽናል ፎርሱ ስለዚህ ይሄ አንሰር ወይም ደግሞ መልስ ልንለው እንችላለን ስለዚህ አንሰር ወይም መልስ ብለ ልናስቀምጠው እንችላለን ማለት ነው ስለዚህ ይህንን ይመስላል ስለዚህ እዚህ ቪዲዮ ላይ የምንተረዳም ማለት ነው ስታቲክ ፍሪክሽን ፎርስ በምንሰራበት ጊዜ የምንጠቀማቸው ምን ምን አይነት ነገሮች ናቸው የሚለውን አይተናል ስለዚህ አንደኛው ምን ማለት ነው አንደኛው በወለሉና በኦብጀክቱ መካከል ወይም ኮንታክት ባረጉ ሰርፌስ መካከል ምን አይነት ሪሌሽንሺፕ አላቸው ያ ማለት ራፍነሱን ነው የሚነግረን ራፍነስ ማለት ምንድነው ሻካራነቱ ነው ሻካራነት በጣም ሻካራ የሆነ ሰርፌስ ወይም ሰርፌሱ አጥብቆ የመያዝ ቴንደንሲ ካለው ይች ሚው የምንላት ቁጥር ከፍ እያለች ትሄዳለች ወደ አንድ ትጠጋለች ማክሲመም እስከ አንድ ድረስ ነው የሚሄደው ስለዚህ ወደ አንድ እየተጠጋች ትሄዳለች ማለት ነው ከዛ በታች ሲሆን ደግሞ ለምሳሌ ወለሉ በዘይት የተቀባ ከሆነ ወይም ደግሞ ለስለስ ያለ ነገር ከሆነ ደግሞ የሚው ቫሊዩ ወደ ዜሮ የተጠጋች ትሄዳለች በጣም እያነሰች ትሄዳለች ያ ማለት ፍሪክሽን ወይም ኦብጀክቱን ለማንቀሳቀስ በምንሞክርበት ጊዜ የሚይዘንን ሬዚስት የሚያደርገንን ፎርስ እየቀነስ ነው እንሄዳለን ማለት ነው ስለዚህ በደንብ መረዳት ያለባችሁ የ ፍሪክሽናል ፎርስን በምንሰራበት ሰዓት ፍሪክሽናል ፎርስ ዲፔንድ የሚያደረገው አንደኛው በራፍነስ ኦፍ ሰርፌስ ነው ሁለተኛው ነገር ደግሞ በኦብጀክቱ በኖርማል ፎርሱ ኖርማል ፎርሱ ደግሞ እንዳያችሁት ከምኑ ጋር ይገናኛ ማለት ነው ከክብደቱ ጋር ይገናኛ ማለት ነው ስለዚህ በጭሩ ከኦብጀክቱ ማስከ ክብደቱ ጋር ከተቀመጠበት የሰርፌስ ላይወጥ ሆሪዞንታል ነው የተቀመጠው አግድም ነው የተቀመጠው ወይስ ደግሞ በአታና አንግል ኢንክላይንድ የተቀመጠው የሚለው ነገር ሁሉ ስለ ፍሪክሽናል ፎርስ ማተር ያደርገዋል። በዚህ ሌቭል ላይ የምናየው ግን ሆሪዞንታል የሆነ ሰርፌስ ላይ በሚቀመጥበት ጊዜ ነው ስለዚህ እንደዚህ አይነት ተመሳሳይ ቪዲዮዎችን እያያችሁ ፍሪክሽናል ፎርስ ላይ ያላችሁን እውቀትም ማዳበር ትችላላችሁ ማለት ነው